አዳዲስ የኤሌክትሪክ መኪኖችን በ500 ሺህ ብር መግዛት ይፈልጋሉ? እንግዲያውስ ይህንን ፕሮግራም እስከ መጨረሻው ድረስ ይመልከቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ አጣራና ጠይቅልን ባላችሁኝ መሰረት መኪና በ500 ሺህ ብር አዳዲስ የኤሌክትሪክ መኪናዎችን መግዛት ለምትፈልጉ እጅግ በጣም ወሳኝና ምርጥ የሆነን መረጃ ከቦታው ላይ እንግዲህ አጣርቼ ወደ እናንተ ይዤላችሁ ቀርብ ያለሁኝ በጣም አጭር መረጃ ነው የሰራሁላችሁ። ይህ መረጃ ለሁላችሁም እንዲደረስ ከልብ ከልብ እስከ መጨረሻው ድረስ እንድትከታተሉ እየጋበዝኩኝ እንግዲህ መኪናውን መግዛት ለምትፈልጉ አድራሻም የማስቀምጥላችሁ ይሆናል። እንዴትስ በምን መልኩ ነው ይህ መረጃ እንደደረሰን መክፈል የምንችለው የሚለውን ስለ መኪናው አጠቃላይ ዝርዝር መረጃውን ወደ እናንተ የማቀርብላችሁ ይሆናል። ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጉ፣ ነባር ከሆናችሁ ቪዲዮ ላይክ አድርጉት፣ ሀሳብ አስተያየት ካላችሁ ኮሜንት ላይ ያስቀምጡልን። በቀጥታ ወደ መረጃው የምናመራ ነው የሚሆነው። እንግዲህ ውድ የቻናል ቤተሰቦች ትላንትና በኮሜንት ላይ የጻፋችሁልኝን ጥያቄ መሰረት በማድረግ በቦታው ሄጄ ያለውን ዝርዝር መረጃ እንግዲህ ለእናንተ ላደርስ ብቅ ብዬላችኋለሁ ማለት ነው። እንግዲህ እንደሚታወቀው መኪናው በ500 ሺህ ብር የኤሌክትሪክ መኪና ናቸው። የዚህ መኪና ደግሞ ቴግሮስ ትሬዲንግ የተባለ ከፍኖተ የገንዘብ ብድርና ቁጠባ ተቋም ኃላፊነቱ የተወሰነ የህብረት ስራ ማህበር ጋር አንድ ላይ በመሆን ያዘጋጁት ነው ማለት ነው። እንግዲህ ለተከታታይ ዛሬን ጨምሮ ለአምስት ቀናት በመመዝገብ እስከ ግንቦት 20 ድረስ መኪኖችን በእጅዎ እናስገባለን ያሉን እንግዲህ ከቦታው ባገኘነው መረጃ መሰረት ማለት ነው። ስለዚህ አድራሻም ስለማስቀምጥላችሁ የስልክ ቁጥርም ስለማስቀምጥላችሁ ደውላችሁ እነሱ ጋር በቀጥታ ሄዳችሁም ቢሆን በስልክ መነጋገር የምትችሉ ይሆናል ላለሁኝ እንግዲህ ለእናንተ ብዬ ነው መረጃውን ከቦታው ሄጄ ያጣራሁላችሁ ማለት ነው። ቅድመ ክፍያ የምታደርጉት 500 ሺህ ብር ነው። ማለትም ያ ማለት ደግሞ 25% ትከፍላላችሁ። ጠቅላላ የመኪናው ግን ብር የሚሆነው 2 ሚሊዮን ብር ነው አጠቃላይ የሚከፈለው። ነገር ግን 500 ሺህ ብር ቅድሚያ ከፍላችሁ ሌላውን ደግሞ ቀስ እያላችሁ የምከፍሉትበት አማራጭ ስለሆነ ይህ ለእናንተ እንግዲህ ጥሩ ነው ብለን እናስባለን። ስለዚህ መረጃ ከየትኛውን ቦታ እንግዲህ እየፈላለግን እንዲህ አይነት መረጃዎችን ወደ እናንተ ማድረስ የኛ ግዴታ ነው ማለት ነው። እንግዲህ የዚህ መረጃ ዋናው መስሪያ ቤቱ አዲስ አበባ ዘነበ ወርቅ እድገት በህብረት የገበያ ማዕከል ህንፃ አንደኛ ፎቅ ቢሮ ቁጥር 13 ላይ ነው የምታገኟቸው። ለበለጠ መረጃ በስልክ ቁጥር ማግኘት የምትችሉበትን አማራጭ አለ። በ011 369 43 37 ወይንም በ0910 09 71 82 ልድገምላችሁ፣ በ011 369 43 37 ወይንም በ0910 09 71 82 በዚህ ስልክ ቁጥር ደውላችሁ እነሱን ሙሉ መረጃውን ከነሱ መውሰድ የምትችሉ ይሆናል። እንግዲህ ለእናንተ ይጠቅማሉ ብለን ያሰብናቸውን አጠር ባለች እንግዲህ አጠር መጠን አድርገን ነው ለእናንተ ያቀረብንላችሁ ማለት ነው። ይህንን እድል እንግዲህ መካፈል ለምትፈልጉ 500 ሺህ ብር ከፍላችሁ ቀሪውን ደግሞ ቀስ ብላችሁ የምከፍሉበት አማራጭ ነው። እንግዲህ መኪኖቹ እስከ ግንቦት 20 ድረስ እጃችሁ ላይ እናቀርባለን ብለዋል። እነሱ ባሉት መሰረት እንግዲህ የሚሄድ ከሆነ ለእናንተ ጥሩ አማራጭ ነው እንላለን። እንግዲህ ለዛሬ ያቀረብንላችሁ መረጃ ይህን ይመስላል። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እንመኛለን። ይህ መረጃ ደግሞ ለሌሎች ተደራሽ እንዲሆን ላይክ ሸርሸር ማድረጋችሁን አትርሱ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እየተመኘን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።